ሳሚ የምርህን ነው የምትነግረና? እነስ አርቂ ተጣታል አልተጣም ይዛል እርሷት በለኝ ነው። አይ አላል ምን በድሜ ስንት በበልጥ ነው እርሷም ትለኝ። ቆይ ማረስት ይችላል? አህ ማረስት ይችላል? አዎ ብዙ ሰው ሲያይን ግን የሆነ በቃ በቤት መኪና ወደ ትምርት ቤት መላለስ ነበር መስለኝ። ያው አገሩን ለመርኩት አገሩን አፈቀርኩት። ሰላም ጤና ይስጥልኝ እንደምን ሰንበታችኋል ክቡራን ተመልካቾቻችን? ሸዋፈራሁ ደሳለኝ ነኝ። እንዴት ሰንበታችኋል? ይህ የዩቲዩብ ቻናላችን ሸዋፈራሁ ደሳለኝ ኦፊሻል ይባላል። እስከዛሬ እንግዲህ በተለያዩ ድራማዎች ላለፉት 3 ወራት ከእናንተ ጋር አብረን ቆይተናል። እንግዲህ ለ3 ወር ብቻ አይደለም ከዚህ በኋላ በጣም ለረጅም ጊዜ አብረናችሁ በዚህ ቻናል የተለያዩ የመዝናኛ ዝግጅቶችን ወደ እናንተ ያቀርባለን አብረናችሁ ቆያለን። ባለፉት 3 ወራት ግን ወደ እናንተ ባደረስናቸው ድራማዎች በክትባቱ በጉጉት በተወሰነኮ እና ቁጭ ብሎ በአራት ክፍል ስለሰጣችሁን አስተያየት አርሙ አስተካክሉ ስላላችሁን ሁሉ ከልብ አድርገን እናመሰግናችኋለን። ከዚህ በኋላም እንግዲህ እናንተ የምትዝናኑባቸው የምትማሩባቸው ደግሞ መረጃ የምታገኙባቸው ልዩ ልዩ የመዝናኛ ዝግጅቶችን ይዘን እንመጣለን ማለት ነው። እንግዲህ የቁጭ ብሎ የአራት ክፍል ድራማችን ተጠናቋል። እሱን መጠናቀቅ ምክንያት በማድረግ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እርግጠኛ ነኝ ይሄንን እንግዳ ማን ነው ብላችሁ እንደምታስቡ ደግሞ ስታዩት እንኳን መጣ ስለሱ መረጃ ማግኘታችን ማወቃችን ደግሞ ያስደስተናል እንደምትሉ ተስፋ አደርጋለሁ። በዚህ አጋጣሚ ይህ አሁን የኛ ፕሮግራም እየተላለፈበት ያለው የሸዋፈራሁ ደሳለኝ ኦፊሻል የዩቲዩብ ገጽ የኛ የዩቲዩብ ገጽ መሆኑን በመረዳት ሁላችሁም ሰብስክራይብ እንድታደርጉ ላይክ በማድረግ ሼር በማድረግ ለሌሎች እንዲደርስ በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። አስቀድማችሁ ቤተሰቦቻችን ለሆናችሁ ሁሉ ከልብ አመሰግናለሁ። እንግዲህ ለረጅም ጊዜ አብረን እንዘልቃለን ተከታታይ ድራማዎች ልዩ ልዩ መዝናኛዎች ልዩ ልዩ ቃለን ምልልሶች ዝግጅቶች ይዘን እንቀርባለን ማለት ነው። እንግዲህ ከቃለ ምልልሶቻችን መካከል ዛሬ መጀመሪያውን እኔ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ስለምትሆኑ በጣም አድርጌ አመሰግናችኋለሁ። የዛሬው እንግዳችን ሳሚ ባሪያው ይባላል። መቼም ለምን ባሪያው አልከው እንደማትሉኝ ተስፋ አደርጋለሁ። ያው እንደምታውቁት ባሪያ ስለሆነ ማለት ነው። ያው ባሪያ አልኩት አማርኛ ብዙ ስለማይል ለጥንቃቄ በአማርኛ መጀመሪያ የልቤ ልቤን ተናግሬ ጨርሼ በኋላ እሱ ያወራን ብዬ ነው። ሳሚ ወይ ወይ ቪጌት ኢስ ዲያን ሚር ጌት ኢስ ጉድ ቪልካመን ዳንክ ሹ ዳንክ ሹ ቢት ቮብ ቢትሻን ያ ቢትሻን በጀርመንኛ ሳሚ እንኳን ደህና መጣህ ነው ያልኩት። እሱም እንኳን ደህና ቆያችሁኝ ብሏል። በመምጣትህ ደግሞ እኔ ብቻ ሳልሆን ተመልካቾቻችን በጣም እንደሚደሰቱ ተስፋ አደርጋለሁ። እስቲ እንግዲህ እንደው በተሰባበረም ቢሆን እስቲ በአማርኛ እስቲ እንዴት ናችሁ በላቸው። አዎ እንዴት ናችሁ? እንደው ምንድነው እንዴት ናችሁ ማለት ሰላምታ በደብ አቀርብ እንጂ ተሽዋ ሳሚ አይናፋር ነው ትንሽ እንግዲህ እየቆረቆርኩ ነው ማወራው። ሳሚ ደህና ነው? እግዚአብሔር ይመስገን ሁሉ መልካም ሁሉ ሰላም። ሳሚ ብዙ ሰዎች በድራማችን ላይ ያው አንተን እንግዲህ የፈረንጁን ካራክተር ስትጫወት ተመልክተዋል። ሳሚ መልኩ እንግዲህ ፈረንጅ ቢሆንም እውነት ነው ኦሪጅናሊ ጀርመናዊ ነው። የተወለደው ጀርመን ሀገር ነው። የጀርመን ዜግነት ነበረው። አሁን ምን ዜግነት እንዳለው በኋላ እሱ ይነግረናል። ዜግነት ነበረው ግን በልጅነቱ ነው ወደ ኢትዮጵያ መጣ። እስቲ ከጀርመን ወደ ኢትዮጵያ እንዴት መጣ? መጀመሪያ ከሱን ጀምር። ያው አመሰግናለሁ። እንግዲህ ነው ወደ ኢትዮጵያ የመጣሁት በ5 ዓመቴ ነው። እሱም ደግሞ ያው በእናት ምክንያት ነው። እናቴ እዚህ ለድርጅት ታስተምር ነበር፣ ህፃናቶችን ነው የምታስተምረው። በዛ ምክንያት ደግሞ እኔ ወደ ኢትዮጵያ መምጣቴ ነው። ያው እሷ በምታስተምርበት ሰዓት ላይ እኔም በዛው ትምህርት ቤት የተማርኩ ያው ከልጆቹ ጋር ከሎካል ኤንቫይሮንመንቱ ጋር አድጌያለሁ። የት ነው የተማርከው ሳሚ? እኔ ሸሸመኔ ነው የተማርኩት። ያደኩት ሸሸመኔ ጂአርዲሲ የሚባል ትምህርት ቤት አለ እዛ ሸሸመኔ እና እስከ 8 እዛ ነው የተማርኩት። ከዛን ከ9 እስከ 12 አድቬንቲስ ኮሌጅ ተመረያለሁ። ኩየራ ኩየራ አዳሪ ትምህርት ቤት ነው አይደል? አዎ እዛ አዳሪ ትምህርት ቤት ነው። ኢትዮጵያ እንዴት አገኘሃት?
በጣም ደስ ትላለች። በጣም ደስ ትላለች። እንዴት ነው ደስ ትላለች ማለት? ያው ይውስጣው ያምሮ ሰላም ታገኝባታለህ። ኢትዮጵያ? አዎ። በጣም አሪፍ ደስ ይላል ሳሚዬ። እንግዲህ ማዘር እናት እዚህ ነበራቸውን ቆይታ ጨርሰው ሌሎቹን ልጆቻቸውን ይዘው አሁን ወደ ጀርመን ሄደዋል። አው ተመለሱዋል። አንተ ደግሞ እዚህ አለህ? እንዚህ አለ። አው ለምን እንደ ይቀርሃው? ያው አገሩን ለመርኩት አገሩን አፈቀርኩት። እዛ ወደዛም መሄድ ብዙም ህልምም ራእይም የለኝም። ያው እናትም እዚህ ስላሳደገችኝ እዚህ እንድኖር ነው። እዚህ ቢያንስ አሻራዬን ጥዬ እንድሄድ ነው። ያው ከዚህ ዓለም ስሄድ ማለት ነው እንጂ ከኢትዮጵያ ሳይሆን። ከዚህ ዓለም ስትሄድ እንጂ ከኢትዮጵያ እንግዲህ አልወጣም፣ ኢትዮጵያ ውስጥ ነው ኖረው እያልክ ነው። ሳሚ ሁሉ ጊዜ እንደው በሰላም ስንገናኝ ስንጨዋወትም ስናወራም ቡናም ሻይም ስጠጣ ሁሉ ጊዜ ስለ ኢትዮጵያ አውርታ አጣግበ። ከዛ ውጭ ደግሞ በጣም ኢትዮጵያ ውስጥ ላይ ይኸው ሃይማኖታዊ ስርዓት አውርታ አጣግበም እና ሰው የሆነ ነገር እንዲሆንልህ ትፈልጋለህ። ምንድነው ኢትዮጵያ ምን እንድትሆንልህ ትፈልጋለህ? እስቲ ምንድነው ልብ ውስጥ ያለው? ያው ኢትዮጵያ ማለት አንድ ቢሆኑ ነው ደስ የሚለኝ። እንደ ኢትዮጵያ አንድ ቢሆኑ ነው ደስ የሚለኝ። ተከፋፍሎ ባይኖር አሪፍ ነበር። ያው ተከፋፍለን ይኖረን ያለ ነው። ብዙ ነገር ብዙ ስቃይ አይተናል። ያው በሌላ ከውጭ ሀገር ዓለም ታሪክ ብታይ ተከፋፍሎ የትም የደረሱበት ቦታ ለም አንደኛ እና ሁለተኛ ዓለም ጦርነት ተጀመረ እንጂ ከዛ ውጭ ምንም ያተረፈንበት ነገር ስለሌለ ነው። ይሄንም ደግሞ መናገር የምችለው ያው እኛ የድሮ ዘሮች ያው ጀርመናዎች ያው ከአንደኛና ከሁለተኛ ዓለም ጦርነት ዋናው አካሎች ስለነበሩ ዘረኝነት የትም እንደማያደርስ አይተናል ጠንቅቀን። ያው እና አንድ ብንሆን በፍቅር ብንኖር ደስ ይለኛል። መከፋፈል ባይኖር ሰው የተለያየ አመለካከት አስተሳሰብ ሊኖረው ይችላል፣ ግን ሁሉ አካላችን እግዚአብሔር ነው። ማንም ነጭ፣ ጥቁር፣ ሰማያዊ ማንም ማለት ዘር ቢኖር የአንድ አካል ልጆች ነን። የአንድ አዳም ልጆች ነን። ሁለት አዳም አልነበረም፣ አንድ አዳም ነው የነበረ እና እኛ ሁላችንም የሱ ልጆች ስለሆነ ያው አንድ ብንሆን በፍቅር ብንኖር ነው የሚያዋጣን ብዬ ነው የማስበው። ሳሚ ሻሸመኔ የነበረህን እስቲ አስተዳደግ በጥቂቱ አጫውተን። እንዴት ነበር ከልጆች ጋር የነበረህ መግባባት፣ አብረህ ማደግ? እንደ ኢትዮጵያዊ ልጅ ከአምስት ዓመት ጀምረህ ስለሆነ እዚህ ያለኸው እድገትህ ምን ይመስል ነበረ? ያው እድገቴ ኖርማል ነው። ኖርማል ስለ እንደ ማንኛውም ኢትዮጵያ ውስጥ የሚያድግ ልጅ ነው። የሆነ እየተጋነነ ወይ ወጣ ያለ አስተዳደግ አልነበረኝም። ያው እናትም በትምህርት ቤት ነው የምታስተምረው፣ ያው እንደ ሌላዎች ነው የሚከፈሏት። በዛ ደግሞ ቤታችን ደግሞ ዘርተን ነው የምንበላ። የራሳችን ጋርድን አለን፣ የራሳችን ፍራፍሬ ነው የምንበላ። ያው በዛ ሰዓት ላይ የነበረን ግዴታ ነው። ለምን ያው እናቴም ወደ ውጭም አልፈለገችም። እሷም በ23 ዓመቷ ነው የመጣችው እዚህ። እኔ 5 በነበርኩኝ እሷ 23 ነበረች። እና ፍላጎቷ ስለነበረ ከአደገ ዓለም ወጥታ ሌላ ዓለም ሄዳ ቢያንስ የሆነ ነገር ለህዝቡ ለአገሩ ለመስጠት ነበር። ስለዚህ እኔ ያው ሰፈር ውስጥ ያደግኩ ከልጆች እኩል ነው፣ አብረን ነው ኳስ የምንጫወተው፣ አብረን ነው ብይ የምንጫወተው። እነዚህ ሁሉ ነገር አልፌያለሁ። ብዙ ሰው ሲያይን ግን የሆነ በቃ በቤት መኪና ወደ ትምህርት ቤት የምትመላለስ ነበር መስለኝ፣ ግን እንደዛ አይደለም። እንኳን ያው እንደሌላው በእግር ነው ወደ ትምህርት ቤት እየሄደን ያደገ ነው። ደብተራችን በእጃችን እያዝን ነው የምንሄደው። እና ደስ የሚል ጊዜ ነበር። እንደዛ አይነት አስተዳደግ ፍቅር ምን እንደሆነ ያሳያል፣ አንድነት ምን እንደሆነ ያሳያል፣ እርስ በርስ መተሳሰብ ምን እንደሆነ ያሳያል። እንደዛም አድገን ደግሞ አሁን ደግሞ እንደዚያ ነገር ሲታይ የእኛ ታላቆች ሲጣሉ ስናይ በጣም ነው የሚያስጠላው በእውነቱን ለመናገር። ክቡራን ተመልካቾቻችን ከሳሚ ጋር የሚኖርን ቆይታ አሁን ይቀጥላል ማለት ነው። ይህ አሁን የእኛ ቃለ ምልልስ ወይም ጨዋታ እየተላለፈበት ያለው የዩቲዩብ ቻናል ሸዋፈራሁ ደሳለኝ ኦፊሻል ይባላል። እኛ የተለያዩ የመዝናኛ ዝግጅቶች በተለይ ድራማዎችን የምንለቅበት ቻናል ስለሆነ ሰብስክራይብ፣ ሼር እና ላይክ በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ ደግሜ አሳስባችኋለሁ። ጨዋታችን ከሳሚ ጋር ይቀጥላል። በነገራችን ላይ ሳሚ ብቻ አይደለም፣ አብረውን የሚሰሩ ሌሎች ተዋናዮችም እንደዚህ በሶስት በአራት ወር ያለፍ ባለፍ እያለን እንዲህ እየመጣን እየተጨዋወትን ወደ እናንተ አንዳንድ ሀሳቦችን የምናደርስ ይሆናል ማለት ነው። በጣም አመሰግናለሁ። አብራችሁን ቆዩ።
ሳሚዬ ወይ እርሻ በጣም ተወዳል ይሄን አውቃለሁ እውነት ነው ገበሬ ለመሆን ምንድነው ልብ ላይ እንደ ያሞቀው ነገር ያው ሲጀመርኛ ቤተሰቦች ጀርመን ሀገር መኖሩት ያው ገበሬዎች ናቸው ድሮ ቅድሚያ አያቶቼ ከ500 አመት በፊት ጀምሮ አስከዛሪ ድረስ ያው አሁን ሀያ ተያረጁ እንጂ ገበሬዎች ነበሩ እንዳለ ገበሬ ሲሆኑ ደግሞ ለኛ ትልቅ ለእህል ክብር አስተምሮናል የኛ ሀያትና በዛ መሰረት ደግሞ ያው እኛም በዚህ ሞያ መከተል እንዳለብን ብለን እናምናለን ምግብ መሰረታዊ ነገር ነው ለሰው ልጅ እና ያን ብለን ስለምናምን ያው በእርሻና በግብርና በጣም ነው ማምነው ኢትዮጵያስ መሬት አለ የሰው ጉልበት አለ ስለ ግብርና በቂ እውቀት ለዘመናት የተሻገረ እውቀት አለ ውሃ አለ እነት ነው ስለዚህ ማረስ ነው በቃ የሚጠበቀው ማረስ ነው ሌላ የለም አሁን አንተ በመንደር በትራክተር ነው በሞፈርና በቀበር ነው አይ እኛ እንግዲህ በድሮ እኛ ሀገር እንደውም ከፍት ነው የሚጠቀመው ቆይ ማረስ ይችላል አ ማረስ ይችላል አዎ ይው ከተማ ውስጥ ነው ማለት እንዳሽብ ይሳ አይ ከተማ ውስጥ ነው ሳይሆን አይ ስለ ወተን መቼም አናየውም ብለ ችግር የለም እንዳለን እንዳለን አርሰታካል አዎ ወነት ወነት የት እንግዲህ ሻሸመኒ አዎ ወነት ነው ወነት ነው መሬት አለን እዛ የራስ መሬት አዎ እና ታርሳለ እና አርሳለ ነው ይገርም ነው ለዚህ ነው አቺም ምጥምጣ በደንብ ይበላው አይ እውነት ነው ያቺም ምጥምጣ እስቲ ስለቁጭ ብለው ደሞ ትንሽ እናወራ አይደል እናወራ እስቲ እስቲ ስክሪፕቱን እንዴት አገኘው መጀመሪያ አሪፍ ስክሪፕት ነው ሳየው አሪፍ መልእክት ያለ ስክሪፕት ነው እኔም ያው ታሪኩ ስለተመቸኝ ነው እኔም ከዚህ ድራማ ጋር መሳተፍ ፈለኩ ትምህርት የሆነ ስክሪፕት ስለሆነ ሲትኮሙ ወይ ድራማው በጣም ስለወቅታዊ ነገር ያወራ ስለሆነ ህዝቡም ደሞ ትንሽ መንቃት ያለበት አንዳንድ ጉዳዮች ስላሉ ነው እኔ ይሄን ሮል ተቀብዬ የተጫወትኩት እና በጣም ደስ ብሎኝ ነው የሰራሁት እስቲ ከሲኖቹ ውስጥ በጣም ተስተዋውሰው በጣም ላንተ በጣም ያዝናና የትኛው ነው ያው እንግዲህ ስደባደብ የት ሞባይሉ ነው ሰው ሞባይሉ ነው ሰርክ አይ ሱቆ ጥሩ ቦታ ነው እንዴ በልተህ ነው የተደበደብከው እንጀራም በልተህ ዋናው ያው መብላቴ ነው ሚጥሚጣ እንዴ ነው ጥሩ ነው ይመቸኛል በጣም እውነት እውነት ተወዳለህ ሚጥሚጣ አይደል በጣም አንተ ቆን ቆዳ ነው ፈረንጅ አይደል እንደዛ ይላሉ ግን ያው እኔ በሰውነቴ ኮራለሁ ሰው በመሆኔ ብቻ ኮራለሁ እንጂ ጀርመናዊ ወይ ኢትዮጵያ በመሆኔ አይደለም ኢትዮጵያ ዜግነት አለ እኔ ተወልጄ ኢትዮጵያዊ አለኛው እውነቴ ነው እውነቴ ነው በቃ ኢትዮጵያ ነው እኮ አው ያው ስለዚህ ምርጫ ተወዳደራለ ምርጫ አይ ምን ነው ምርጥ ለምን አርሶ አደር ሆናለሁ ብለ ይልኝ አርሶ አደር ወክላት ተወዳደር አይ አይ እሺ ምንድነው የወደፊት አላማ ምንድነው ፍላጎት እኔ እንግዲህ እዚህ ወደፊት አላማ ትልቅ የአርት ትምህርት ቤት መክፈት ፈልጋለሁ ኦ እሱም ደግሞ በደቡብ ክልል ያው ወደ ደቡብ ከታየ ምንም በሚዲያ ላይ የተሰራ ነገር የለም አብዛኛው ሚዲያው ያለ አዲስ አበባ ውስጥ ነው አብዛኛው ነገሮች የሚሰሩ አዲስ አበባ ውስጥ ስለሆነ ወደዛም ወደ ሸሸመኔ ማቃቸው ብዙ ወጣቶች አሉ ታሌንት ያሉ ወጣቶች አሉ ግን ኦፖርቹኒቲ የለም እና ይሄን ኦፖርቹኒቲ ደሞ ለመላው አገር ማድረስ ነው ያለብን ሳይ በጣም የሚያዝናና ነገር ምንድነው እኔ የሚያዝናናኝ ነገር እንኳን ብዙ ነገር አለ ግን ዋናው የሚያዝናናኝ ነገር ጧት ከእንቅልፍ ስነሳ ነው እዝጋር ዲዮት ሲሰጠኝ ያዝናናኝ ኦ አዲስ ማለዳ ሲሰጠ በጣም በቃ ደስ ይላል አዎ ያዝናናኛል ለምን ያለሱ ምንም ነገር አትዝናናበትም ስለዚህ ዋናው የሚያዝናናኝ ነገር እሱ ነው ጧት መነሳት ለአንተ እንደመዘናናት ያው አዲስ ማለዳ አዲስ ሳይሰጠኝ ማለት ቀኑን ሙሉ ትዝናናላ ቆይ ቁጭ በሉ ሲሰራ አረቀ ቤት ፓርት ነበር አዎ እነት ነው እሱ ነው ሳሚ የምር ነው የምትነግረና እነስ አረቄ ተጠታል አልተጣም ይዛል ይዛንማ ተጥቻለሁ ለምን እንሽ ውሃ ሊቀዱልኝ ነበርና እንዴት ውሃ ተጥቼ አረቄ ይባላል እና ራስ ሪል አረቄውን ተጣው አዎ ስንት መልክ ያጠጣ ከት ምናም ሲባል ነው ያው እንግዲህ ኮንቲኒቲ ተባለ በጣም ብዙ አስጠጥቶኝ ግን እሺ ከዛ በኋላ ቀረጻ ነበር ይዛል አይ እንኳን ከዛ በኋላ አልነበረኝም ግን ወደ ቤት ትንሽ እንደዚህ ያልኩ ነው እርኩ ግን ምክንያቱም በባህሪ አንተ መጠጥ እንደማትጠጣ አውቃለሁ አዎ አይ አጠጣም አይደል ስለዚህ ይዛል ታሪኬ ጠጣ አዎ እስቲ ለምጣ በላ አዎ አይ ምጥምጣ በላለሁ እሱ ቸገረ አይ ነው መደራረቡ ነው ብለህ ምጥምጣ በላ አረቄ ጠጣ አዎ ተደበደብክ አዎ እንዴ በጣም ከባድ ነገር ነው የደረሰብህ ያው ቸገረ ለም ያው እንግዲህ ያው
ለትምርት ማልሆን ነገር የለም ሰው እንዲማር እንዲዛናበት ያደረከው ነገር ነው እዛ ነው እንጂ ለራሴ የተወደዳችሁ ያው እንዳያችሁት ሳሚ ቁጭ በሉ ላይ እንግዲህ ምት ቢጠበስ ይባላ አረቂን ሲጠጣይታችኋል ደሞ ውሃል ተጣብ ለምንድን ነው ውሃ ተጣርቀውን እንደተጣብሉ አረቂን ተጣይ ይዛለት ያቀርጻለ ነበርኩ መስከረም አልነበርኩ እና ዳይሬክተሩ አጠጥቶታል እኔ ብኖር ግን አጠጣም ነበር አጠጣም ነበር ቺፊት ቀየረ ቻሪ ደዛለት አይ ቺግሱ ጻሃይ የተወደዳችሁ ቤተሰቦቻችን የምትገኙት ሸዋፈራሁ ደሳለኝ ኦፊሻል የዩቲዩብ ቻናል ላይ ነው። ቻናላችንን ሰብስክራይብ በማድረግ ሼር በማድረግ ላይክ በማድረግ አብራችሁን ቤተሰብ ሆናችሁ እንድትዘልቁ እንጋብዛችኋለን። አረል ሳሚ አዎ እንጋብዛችኋለን በደም ወደፊት ምንድነው እናቀርብ እንግዲህ ያሰብነው እስቲ አንተ ጋር ያለ ሐሳብ ካለ እንግዲህ ያው ምን እናቀርብ እንችላለን ሸዋ እንግዲህ አንተ ሐሳብ እስቲ አቅርብ ወደፊት ክብራን ተመልካቾቻችን አሁን ከጀመርናቸው ድራማዎች በተጓዳኝ እኔና ሳሚ እንግዲህ ሪያሊቲ ሾውን ጀምራለን ብለን በዝግጅት ላይ እንገኛለን በጣም የሚያዝናና በቃ በደንብ ቆንጆ የሆነ ሪያሊቲ ሾው ይዘንላችሁ እንመጣለን ማለት ነው ሳሚ በመጨረሻ ለሚወዱ ለሚመለከቱ ተመልካቾቻችን መታስተላልፈው መልእክት ካለ እድሉን እስጣ ያው አገራችን ከምንም በላይ ወደዷት እንደራስ ሀገር ምንም ሀገር የለም ሌላው ሀገር ፎርጅድ ነው በቀላሉ ለመናገር የምችለው ነገር ወጣቱ ደግሞ የራሱን ሀገር ቢያላማ ጥሩ ነው ሌላውን ቢተው ሌላው አድጓል ሌላው ዓለም አድጋለችና እዚህ ብዙ እድገት ያስፈልጋል ብዙ እውቀት ያለው ወጣት አለ ብዙ ጥበብ ያለው ወጣት አለ ለነሱ ምላቸው ነገር ደግሞ አገራቸውን ውደዷት አፍቅሯት እንደ እናት ሀገር ምንም ነገር የለም ስደት አያምርም እሱን ነው ማስተላለፍ ፈልገው ሳሚዬ በጣም ነው የምናመሰግን በጣም ነው ማመሰግናችሁ ደግሞ በጣም ነው ወደድኩ ወዳችኋለሁ እንግዲህ እርሷት በለኝኝ አይ አላል ምን ዘድሜ ስንት በበልጠ ነው ሰምተ ላይ ወዳቸዋለሁ ምን አብለ 6 አርገኛል እንዴ ማን አይ ሁሉም እኮ ነው ለጋሽ ሁሉም ያው ጋሽ ብለ ደግሞ እንደገና ታስተካክለዋል አረ ተው አረ ምን ነው እሺ አ ሳሚ ካሉ ተመልካቾቻችን እና ሳሚ እዚህ ላይ እንሰናበታለን በሚቀጥለው ሳምንት አዲስ ድራማ ይዘንላችሁ እንመጣለን እስከዚያው ሳሚ በሰላም ቻው